To come down on the edge. يهك إدمنتن يميتل على فو يتيب يا راديو دمسنو يتيبيا راديو دمس كسي جي اس ار اف ام 88.5 زوتري هود كسوست سكارات بي ام بامارينيا قوانقوا يازغا جي ميا قربون پروگرام اهون ما سمات يجمرال አድማጮቻችን እንደምን ዋላችሁ እንደምን አረፈራችሁ ለቱ እሁድ እንደተለመደው ከዚህ ዩኒቨርሲቲ ኦፍ አልበርታ ከሚገኘው የሬዲዮ ጣቢያችን ጊዜያዊ የሬዲዮ ጣቢያችን የዛሬን የኢትዮጵያ ድምጽ በኤድመንተን ዝግጅት ይዘንላችሁ የቀረብነው እኔ አብይና እንዲሁም ጓደኛዬ አህመድ ከዚህ በፊት በተመሳሳይ ፕሮግራም ከኔ ጋር አንዳንድ ፕሮግራሞችን ይዞ በቀረበበት ጊዜ አህመድ የምታቁት ጓደኛዬ ነው አህመድን ለማታቁ ሰዎች አህመድ ባይ ፕሮፌሽን فارماسيست ነው ስለዚህ አህመድ እስኪ ራስህን አስተዋውቅ እሺ ቴንክ ዩ አቢ ያው አህመድ ባላለው ከዚህ በፊት አንድ ጊዜም ተጋብዤ ነበር ያው በማይ ፋርማሲስት ነኝ ባለፈው እንደተነጋገር ነው ምናልባት ለሚቀጥለው በራሴ ዙሪያ በራሴ ፊልድ አንድ ጽሁፍ ይቀርባል ብዬ አስባለሁ እናየዋለን ቴንክ ዩ አቢ ምንም አይደል ለዛሬ ግን ይዘንላችሁ የቀረብነው ያዝናናሉ ያስተምራሉ ያልናቸውን ዝግጅቶች ቋጥረን ደግሰን ሰንቀን ይዘንላችሁ ቀርበናል እናንተ ብቻ አትጥፉ ተከታተሉን ነው ምንለው ለምሳሌ ያህል ይዘንላችሁ ከቀረብናቸው መካከል የሊትሬቸር ያማረኛ የስነ ጽሁፍ ስራዎች ጊዜ ከፈቀደ ያማረኛ ግጥም እንዲሁም የተለመደው ሁልጊዜ በጉጉት የሚጠበቀው የሳይንስ ፕሮግራማችን ዛሬ ይኖራል ባለፈው ቃል በገባሁት መሰረት በዛሬው የሳይንስ ፕሮግራማችን ይዘንላችሁ ምን ቀርበው ነው አስተካክለው ይዘንላችሁ ምን ቀርበው ይዘንላችሁ ምን ቀርበው ያ የጭንቅላትን ህክምና ዛሬ ለደረሰበት እድገት እንዴት እንደደረሰ ከምን ተጀምሮ የት ላይ እንደደረሰ ሳይኮሎጂ ሳይንስ ኤክስፐሪመንታል ሳይኮሎጂ የሚባለው ፍርሃት ፍቅር ንዴት ቁጣ የመሳሰሉት ነገሮች አብረውን ይወለዳሉ ወይስ እንዴት ነው የሚፈጠሩት የሚሉትን ነገሮች ትክክለኛ የተሰሩ ኤክስፐሪመንቶችን በማንሳት እንወያያለን ተከታተሉ እንላለን እስኪ ለመገቢያ እንዲሆን
አድማጮቻችን ባቀረብንላችሁ ወይም በጋበዝናችሁ ታይምለስ የአሊ ቢራ ዜማ እንደ ተዝናናችሁ ተስፋ እናደርጋለን። ለኔ በግሌ አህመድ የአሊ ቢራ ዘፈኖች በሰማቸው ሁልጊዜ ማልሰለቻቸው ማልጠማቸው ትርጉሙ ባይገባኝም ማለት ነው ለኔ it's just timeless ማለት የማያረጅ የማያፈጅ ማልሰለቻቸው ዘፈኖች ናቸው። ያ ያ እውነት ነው። እንግዲህ አድማጮቻችንም እንደዛ እንደተሰማቸው ተስፋ እናደርጋለን። ያንን ካልን በኋላ ወደሚቀጥለው ፕሮግራማችን እንሄዳለን። የሚቀጥለው ፕሮግራማችን የስነ ጽሁፍ ፕሮግራም ነው። ለዛሬ በመጀመሪያ ይጀላችሁ ልቀርብ የወደድኩት ልጆች ለእግዚአብሔር የጻፏቸው ደብዳቤዎች በሚል ርዕስ ከዚህ በፊት ሁልጊዜ ስራዋን ደጋግሜ የማቀርባት ጸሐፊ ወይም ብሎገር ህይወት ምሻው ንቆራና ወጎች በተሰኘው ዌብሳይቷ የከተበችልንን እንደሚከተለው ለማቅረብ ሞክራለሁ። ተከታተሉን። ልጆች ለእግዚአብሔር የጻፏቸው ደብዳቤዎች። ውድ እግዚአብሔር ወል ከዛ በፊት ይህ የትርጉም ሥራ ነው። በእንግሊዘኛ የተጻፉትን መልእክቶች ያገኘዋቸው በተለያዩ ድረገጾች ላይ ሲሆን አብዛኛዎቹ መልእክቶች ከኛ ጋር ለማመሳሰልና በቀላሉ እንድናጣጥሙ በሚል የውርስ ትርጉም ተጠቅሜበታለሁ። ውድ እግዚአብሔር በየጊዜው ሰው እየገደልክ አዳዲስ ከመትፈጥር ለምን የፈጠርካቸው ዝም ብለው እንዲኖሩ አታደርግም? የመጀመሪያው ማለት ነው። እሺ ውድ እግዚአብሔር አሁን ምን አለ ሁሉንም ምግብ ስኳር እንዲል ብታደርገው ኖሮ? ውድ እግዚአብሔር እኔም ልክ መጽሐፍ ቅዱስ ውስጥ እንዳለው ሰውዬ 900 ዓመት መኖር ፈልጋለሁ። ውድ እግዚአብሔር በሚመጣው እሁድ እኛ ቤተክርስቲያን ብትመጣ አዲሱ ጫማዬን አሳይሃለሁ። ውድ እግዚአብሔር እሱ ሁሉንም ያያል ሲሉ ሰምቻለሁ እና መሸለታ ከኮሜዲኖ መሳቢያ አንድ ብር ሰርቅ አይተኛል ማለት ነው። ውድ እግዚአብሔር እኔ ኢትዮጵያዊ ነኝ አንተስ? ውድ እግዚአብሔር እኔ የምልህ እግዚአብሔር መሆንህን ግን መሸነ ያወከው? ውድ እግዚአብሔር በጸሎት የምጠይቅህን ነገር ሁሉ ብታደርግልኝ የምትፈልገውን ነገር ሁሉ ሰጥሃለሁ ትንሷ ባንኬ ውስጥ ካለው ገንዘቤ በስተቀር። እሱ ለኳስ መግዣ የማጠራቀመው ነው። ውድ እግዚአብሔር ቀጭኔን ስትፈጥራት እንዴት እንድትመስል አስበህ ነው ወይስ በስህተት ነው? ውድ እግዚአብሔር ትንሹ ወንድሜ እያለቀሰ ሲያስቸግር ስናደድ እማዬ ሁሉ መጻን ያለቅሳል ትለኛለች። እርግጠኛ ነኝ ኢየሱስ ልጅ ሆኖ ያለቅስም ነበር። በዚህ ጉዳይ ከማየ ጋር ክርክር ላይ ነን። አባቱ ስለሆን እውነቱን ንገረኝ። ውድ እግዚአብሔር ትላንትና አንድ ሰርግ ሄጀ ነበር። ሙሽሮቹ እዛው ቤተ ክርስቲያን ውስጥ እንዳሉ ሲሳሳሙ ነበር። ይሄ ይፈቀዳል እንዴ? ውድ እግዚአብሔር ትምህርት ቤት መብራት የፈጠረው ቶማስ ኤዲሰን ነው ብለው አስተማሩን። የሰንበት ትምህርት ቤት ደግሞ ብርሃንን የፈጠርከው አንተ እንደሆንክ ተማርን። እርግጠኛ ነኝ ይሄ ቶማስ ያንተን ሐሳብ ሰርቆ ነው። ውድ እግዚአብሔር ገነት ውስጥ ግን ትምህርት ቤት የለም አይደል? ውድ እግዚአብሔር ኤልየኮ ሞተች አንተ ጋ ናት እንዴ? አንተ ጋ ከሆነች ሳር መብላት እንደምትወድ ልንገርህ ብዬ ነው። ውድ እግዚአብሔር እማዬ ስራህ ምን እንደሆነ አስረዳችኝ። እኔ የምለው አንተ ረፍት ስትሆን ያንተን ስራ የሚሰራው ማን ነው? ውድ እግዚአብሔር ትምህርት ቤት እንዲዘጋ ክረምት እስኪገባ ስጠብቅ እስካሁን አልመጣም። እንዳትረሳው ላስታውስህ ብዬ ነው። ውድ እግዚአብሔር ሌሊት የሚያስፈሩ ህልሞች እያስቸገሩኝ ነው። ማን ነው የሚልክብኝ ወይስ ሰይጣንን ልጠይቀው? ውድ እግዚአብሔር ሲዘንብ መብረቅ እየላክ የምታስፈራራኝ አንተ ነህ እንዴ? በእናትህ እንደዚህ ማድረግ አቁም፣ እኔ ፈራለሁ። ውድ እግዚአብሔር ጓደኛዬ ሩት የሚያምር ሮዝ ጫማ ተገዛላት። እኔም እንደዛ አይነት ጫማ ቢኖረኝ እፈልግ ነበር። ይህን ማሰቤ መጥፎ ይሆን? ለሰርቃትና ምናምን አስቤ አይደለም፣ ግን ከቻልክ ለእኔም ልክ እንደዛ አይነት ብትልክልኝ ብዬ ነው። ውድ እግዚአብሔር ይህ አባዬ ቢራ ሲጠጣ ያስጠላኛል፣ ሽታው በጣም ያስጠላኛል። ከዚያም ደግሞ
ይተኛል ከዛ ደግሞ ተነስተ ይቆጣኛል ቢራን አንተ ነህ ፈጠርከው እንዴ ለምን ውድ እግዚአብሔር እስቲ አሁን ምን ይሁን ብለህ ነው እባብና ሸረሪትን የፈጠርካቸው በጣም ነው የምፈራቸው ውድ እግዚአብሔር ውሻዬ በጣም አርጅቷል እንደ ድሮ ከኔ ጋር መሮጥ አይችልም አረ እንደውም ሲራመድም በመከራ ነው እማዬ ትንሽ ቆይቶ ይሞታል ትለኛለች ባይሞት ደስ ይለኝ ነበር ለምን መሰለህ ለምን መልሰቡችላት አደርገው ውድ እግዚአብሔር ማክሰኞ ሂሳብ ፈተና አለን ሂሳብ ሰነፍ ነኝ ለዚች ፈተና እንኳን ትንሽ አታግዘኝም ነው ወይስ እሱም ኩረጃ ይባላል ውድ እግዚአብሔር አደራህን ቆንጅዬ አድርገኝ ለምን እንደሆነ ታውቃለህ ትምህርት ጎበዝ አይደለሁም የህይወትም ምሻው ጽሁፍ ይህንን ይመስላል እርግጠኛ ነኝ አህመድ ህፃናት እህት ወንድሞች ካሉ ወይም የሰፈር ልጆች ከህፃናት የሚመጡ ጥያቄዎች ከባድና ለመመለስ የሚቸግሩ እንዲህ አይነት ጥያቄዎች ናቸውና ያ በጣም ያው እንዳልከው ህፃናት በነፃ አምሮ ነው ምንም ነገር ሳያስቡ ምንም ነገር ሳይሸማቀቁ እነዚህ እነን ኤግዛክትሊ ባይሆን እንደዚህ ተመሳሳይ ይጠየቃል ለከና ያና ከሁሉም ያሳቀኝ ውድ እግዚአብሔር አሁን ምን አለ ሁሉንም ምግብ ስኳር ስኳር እንዴ ለምን አታደርግም የሚለው በጣም ያስቀ ነገር ያ የልጅ ነገር ያ እስቲ አንድ ትንሽ ሙዚቃ እንጋብዝና ወደሚከተለው ዝግጅታችን እንሄዳለን ጥሩ እሺ
አድማጮቻችን በጋበዝናችሁ የትግርኛ ጣዕመ ዜማ የዳዊት ኤልያና በሚለው እንደ ተዝናናችሁ ተስፋ እናደርጋለን። በመቀጠል ያ ይሄን ልጅ በጣም ጎበዝ ትግርኛ ዘፋኝ ነው። ያ አዳዲስ የወጡ ካሉ የትግርኛ ዘፋኞች ያው በጣም ጎበዝ ልጅ ነው። ዳዊት ኃይለ ስላሴ ይባላል። ለኔ አንተ ነህ ያሳየኝ ከዚህ ፊት አላውቀውም። ያ በጣም ደስ ይላል። ያ በመቀጠል አንድ ላቀርብላችሁ የመረጥኩት ወግ ምናባዊ ወግ አለ። ጻፊው አሌክስ አብርሃም ይባላል። ከዚህ በፊት ቅድም እንዳልኳችሁ የህይወት ምሻውን ስራዎች እየፈላለኩ እየመረጥኩ እንደማቀርብላችሁ ይሄ ጻፊም ጎበዝ በጣም ደስ የሚል እጅህ ለምልም የሚባል አይነት ልጅ ነው። ስራውን እንደሚከተለው ለማቅረብ ሞክራለሁ። ጽሁፉ ሁለት ክፍል ሲሆን ያለው በሰዓት ጥረት ምክንያት ሁለተኛውን ክፍል ዛሬ ማቅረብ አልችልም። የዛሬው ወር በሚቀጥለው ፕሮግራም ይዤው ቀርባለሁ። የዛሬውን ክፍል አንድን እነሆ። ክፍል አንድን እንጀምረዋ። የቀድሞ ጠቅላይ ሚኒስትር መለስ ዜናዊ በሰማይ ቤት ምናባዊ ወግ ይላል መግቢያ። ለምን መግቢያ አስፈለገ ካላችሁ መልሴ ጥያቄ አታብዙ ብቻ ነው። እንደውም በቀጥታ ወደ ታሪኩ ልግባ። ሰማይ ቤት ፀሐይ በደቡብ በኩል የሚያምር ፒንክ ብርሃኗን ረጭታለች። አላያችሁትም አላየሁትም የፈለኩትን ብናገር እንዳትነተርኩኝ። እዚህ ሞቱ ብለን አይናችን እስኪጠፋ ያለቀስንላቸው ሁሉ ዘና ብለው በቀን 13 ጊዜ እየበሉ እንደየምርጫቸው እየለበሱ በቅንጦት ይኖራሉ። ድሮ የሞተ ዘንድሮ የሞተ የለም። ማንም ሲሞት በቃ ይቀላቀላል። እዛ እርግጥ ጥግ ላይ ቅድስት አርሴማን የመሰለች ቆንጆ ብርሃን የመሳሰሉ ወንድና ሴት አሳላፊዎች አጅበዋት በፍቅር ለቁርስ የተሰለፉትን ሙታን ትመለከታለች። ቁርስ የሚታደለው ስም እየተጠራ ነው። ቆንጆዋ ሴት ፈገግ ብላ ተናገረች። አዲስ የመጣችሁ እንኳን ደህና መጣችሁ። ይሄ የእግዚአብሔር መንግስት ነው። አሁን በዚህኛው ዓለም አቆጣጠር ከዘላለሙ 10 ቢሊዮን 300 ሚሊዮን 92407ኛው ሰዓት ነው። የዛሬው ቁርስ ክሩቶ ፕረስኪ ይባላል ስትል ሁሉም አጨበጨቡ። በሰማይ ቤት እጅግ ተወዳጅ የሆነና ፓስታ የሚመስል ምግብ ነው። ብዙ ጊዜ ይህ ምግብ የሚዘጋጀው እንግዳ ወይም አዲስ ሟች ሲመጣ መሆኑን ሁሉም ስለሚያውቁ ማን መጥቶ ይሆን በማለት ዞር ዞር እያሉ ተመለከቱ። በእርግጥም አንድ አዲስ እንግዳ መሃላቸው ነበር። የምድራዊት ኢትዮጵያ ለ21 ዓመት የመሩ አቶ መለስ ዜናዊ አለ አንድ ግዙፍ ሰውነት ያለው መልአክ። ሁሉም እንኳን ደህና መጣህ እያሉ ሞቅ ያለ አቀባበል አደረጉ ለእንግዳው ለአቶ መለስ። በዚህ ሁኔታ ቅድሚያ እንግዳው ቁርስ አንስቶ በግዙፍ መልአክ እየተመራ ኢትዮጵያውያን ወዳሉበት ታላቅ መናፈሻ የሚመስል ቦታ ሄደ። ንጉሥ ኃይለ ሥላሴን ገና እንዳያቸው ነበር ያወቃቸው። ምንም አልተቀየሩም። ያኔ ዊንጌት በትምህርት ጥሩ ውጤት አምጥቶ የሸለሙት ጊዜ እንዳያቸው። ከጎናቸው ታላቁ ሚኒሊክ ለጣይቱ አፈር ሲሆን እጭን እያሉ ጉርሻ ዘርግተው በፍቅር ይስቃሉ። ትንሽ ራቅ ብሎ ኮስተር ያለ ሰው ሹርባው ትከሻው ላይ ዘንፈል ብሎ በዝምታ ቁርሱን ይበላል። ዝምታው ያስፈራል። መለስ በግርምት ይህን ሰው አየው። ለራሱ ቴዎድሮስ ብሎ አንሾካሾከ። ሌላ ባለ ሹርባ ሰው ደግሞ ከቴዎድሮስ ጎን ተቀምጧል። ዮሐንስ ነበር። መለስ ራመድ ብሎ ዮሐንስ አጠገብ የነበረ ክፍት ቦታ ላይ ተቀመጠና ወደ ዮሐንስ እያየ ከመይ አለ። ድንገት ሁሉም በሳቅ ፈነዱ። ቴዎድሮስ ሳይቀሩ እግራቸውን አንስተው ሳቁ። ሚኒሊክ ሳህናቸውን በግራ እጃቸው ይዘው በቀኛቸው አይበሉባንባቸውን እየጠረጉ እመብርሃንን ቀስ ብሎ ወደ ዮሐንስ ሲጠጋ ያገሩ ሰው እንደሆነ ገምቼ ነበር ሲሉ ሳቁ የበለጠ ሞቀ። ወዳጄ አሉ ሚኒሊክ፣ እዚህ ምድራዊ ቋንቋ የለም። ትንሽ ስትቆይ ውስጥህ በአንድ ቋንቋ ይሞላል። እሱም የፍቅር ቋንቋ እንለዋለን። መለስ ወደ ዮሐንስ ተመለከተ። ራሱን በመነቅነቅ የሚኒሊክን ቃል እውነት መሆኑን አረጋገጠለት። ዮሐንስ ማለት ነው። ሲፈራ ሲቸር
እዚህ ዓለም ላይ የብሔሮች እኩልነት የለም ማለት ነው እንዴ? እንዴት አንድ ቋንቋ ብቻ ሌሎች ላይ ይጫናል ሲል ኮስተር ብሎ ጠየቀ። ቴዎድሮስ በአትኩሮት ሲመለከተው ከቆየ በኋላ ፍቅር የማንም አይደለም፣ ፍቅር ደግሞ የሁሉም ነው። ስለዚህ ፊደል ሳትቀርጽ፣ ቃል ሳትቀላቅል፣ ድንበርም ሳታበጅለት የምትግባባበት ቋንቋ ካለህ ስለምን ሌላ ቋንቋ ትፈልጋለህ? አለና ሳህኑን ለአሳላፊው አቀበለው። ምግቡም በዛም አልተበላለትም። መለስ ቴዎድሮስን በግርምት እያየው ቋንቋ እኮ መግባቢያ ብቻ ሳይሆን ማንነትም ጭምር ነው አለ። ማን እንደሆንክ ለሚያውቀው ዓለም ማንነትህን ማሳወቂያ እንቶ ፈንቶ ምን ያደርጋል? ቴዎድሮስ መለሰ። መለስ እነዚህ ሰዎች የደርግ ርዝራዥ መሰሉኝ አለና ካፉ ላይ መለሰው። እልህ ቢጤ ግን ሹው አለበት። ድንገት አንድ ወጣት ያፏጨ መጣና ተቀላቀላቸው። ሃይ ጋይስ፣ ደግሞ እቺ መላጣ ማናት? አለ ወደ መለስ እየጠቆመ። ኃይለ ስላሴ ባይናቸው ሲገላምጡት ዝም አለ ወጣቱ። ልጅ ያሱ ይባላል ብለው ለመለስ አስተዋወቁት። ልጅ ያሱ ሳቅ ብሎ ወደ መለስ እያየ እንዴት መጣህ? እንደሱ ራስህን አጥፍተህ? ወደ ቴዎድሮስ እያሳየ ወይስ እንደ ሸባው በካልቾ ብለው አባረሩሽ? ኪኪኪኪኪ ኃይለ ስላሴ ተበሳጩ። ሚኒሊክ መለስ ነገሩ እንዳልተዋጠለት ገብቷቸው ወደ ጀመሩት ወሬ የተመለሱና ሰማህ፣ መስቀል በፈረንጅ አፍጥረው ባበሻ ልሳን ሰይመው ቅድስናውን አትቀንሰውም፣ ያው መስቀል ነው። መስቀሉ ላይ ስለ ሁሉ የሞተ በቋንቋ መከፋፈልን ሽሮ ፍቅር ይሉት ቋንቋ አብስሯልና መስቀሉ በምንም ቋንቋ ቢጠራ ሁሉ ይግባባበታል፣ ሁሉ ያከብረዋል። አገርም እንዲሁ ነው። ባንዲራው፣ ቋንቋው፣ ብሔር ያልከው ሁሉ ቅዱስ መስቀል ነው። መስቀሉ መስቀሉ ላይ ያገር ፍቅር ይሉት እውነት ከሌለ ከንቱ ነው። ፍቅር ነው ማንነት አሉት። መለስ ቁርሱን መብላት ጀመረ። በውስጡ እነዚህ ሰዎች የሚለቁኝ አይነት አይደሉም እያለ ማሰብ ጀምሮ ነበር። ያ ባለጌ የት ሄዶ ነው አንተ የነገስከው? ሲሉ ኃይለ ስላሴ ድንገት ጠየቁ። ማን አለ መለስ። እኛን የደፈረን ያ መንግስቱ የሚባል ወሮ በላ አሉ በቁጣ። እሱ የተከበረውን የኢትዮጵያ ሕዝብ 17 ዓመት ሙሉ ሲያሰቃይ ሲያስርና ሲገድል ይሄ ግፍ እንዲቆም በሰላም ብንጠይቀው እምቢ ስላለ ለሕዝብ መብት መከበር ስንል ጫካ ገብተን ድራሹን አጠፋ ነው። እኛ ኢትዮጵያን ስንቆጣጠር ግፍና ጭፍጨፋው ቆመ ከማለቱ ካጠገባቸው የተቀመጡ በርከት ያሉ ወጣቶች በሳቃው ካኩ። መለስ ዞር ብሎ አይቷቸው ሲያበቃ እነማን ናቸው ብሎ ዮሐንስን ጠየቀው። ዮሐንስ በረጅሙ ተነፈሰና በምድር አቆጣጠር 1997 በአንድ ላይ የመጡ ናቸው አለው ባጭሩ። እዚህም ጩኸት አለቻ ሲል አሰበ መለስ። ከዛ በኋላ ዝምታ ነገሰ። የልጅ ያሹ ፉጨት ብቻ ነበር የሚሰማው። ይቀጥላል። የሚቀጥለውን ከዚህ በኋላ የዛሬ ወር አካባቢ በሚቀጥለው ፕሮግራማችን ስንገናኝ እናቀርብላችኋለን። ለአሁን አንድ ሙዚቃ ብንጋብዝ ምን ይመስላል አህመድ? በቃ ጥሩ፣ በጣም አሪፍ ነው። ቀጥል። For more to the need.
ጉዟችን ከ